ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የጎ ቴሌቪዥን ተመልካቾቻችን ይህ የምሽቱ ጎ ዜናችን ነው። ከዜናዎቹ ጋር እኔ መላኩ ደምሰው ነኝ። በዓልን ምክንያት በማድረግ የእሁድ ገበያዎች ሳምንቱ ሙሉ አገልግሎት እንዲሰጡ መደረጉ ተነገረ። የትንሳኤ በዓልን አስመልክቶ 188 የእሁድ ገበያዎች ሳምንቱ ሙሉ አገልግሎት እንዲሰጡ መደረጉን የአዲስ አበባ ንግድ ቢሮ አስታውቋል። በዓልን አስመልክቶ የምርት እጥረት እንዳይከሰት በመዲናዋ የሚገኙ 188 የእሁድ ገበያዎች በመደበኛነት ቅዳሜና እሁድ የሚካሄደውን የእሁድ ገበያዎች ሳምንቱ ሙሉ እንዲካሄዱ መደረጉን የቢሮ ኮሚኒኬሽን ዳይሬክተር የሆኑት አቶ ሰውነት አየለ ተናግረዋል። ይህም በዓልን አስመልክቶ የሚፈጠር የምርት እጥረት ህገወጥ ንግድንና ያልተገባ የዋጋ ጭማሪ እንዳይከሰት እንደሚረዳ ተናግረዋል። የአዲስ አበባ ከተማ አስተዳደር ጽህፈት ቤት ምክትል ስራ አስኪያጅ አቶ ተፈራ ሞላ የትንሳኤ በዓልን በማስመልከት የኤሌክትሪክ መቆራረጥና የእሳት አደጋ እንዳያጋጥም ከወዲሁ የቅድመ ዝግጅት ስራ እየተሰራ መሆኑን ተናግረዋል። ከአንድ ወር በላይ በተደረገ ዝግጅት ለህብረተሰቡ የተሟላ አገልግሎት ለመስጠት ከወዲሁ የቅድመ ዝግጅት ስራ መሰራቱን ኃላፊው ገልጸዋል። በተያያዘም በዓሉ ያለምንም ስጋትና ችግር በሰላም እንዲጠናቀቅ ለማድረግ በርካታ ስራዎች እየተሰሩ መሆኑን የአዲስ አበባ ከተማ አስተዳደር የእሳትና አደጋ ስራ አመራር ኮሚሽን፣ ጽዳትና ውበት ኤጀንሲና የአዲስ አበባ ኤሌክትሪክ አገልግሎት ተናግረዋል። በበዓሉ ወቅትም የማህበረሰቡ እንቅስቃሴ የሚጨምር መሆኑንና ወቅቱ የክረምት መግቢያ በመሆኑ ህብረተሰቡ ለአደጋ መነሻ መንስኤ የሚሆኑ ነገሮችን ጥንቃቄ እንዲያደርግም አሳስበዋል። ኢትዮጵያ የጉበት በሽታ እየተስፋፋባቸው ካሉ ሀገራት መካከል አንዷ መሆኗን የዓለም ጤና ድርጅት አስታወቀ። በጉበት በሽታ የሚጠቁ ዜጎች እየጨመረ ነው ያለው ድርጅቱ 63% ያህሉ ተጠቂዎች በአፍሪካ የሚገኙ ዜጎች እንደሆኑም አስታውቋል። በዕለቱ 6000 ሰዎች በጉበት በሽታ እየተጠቁ ነው ያለው የዓለም ጤና ድርጅት ተጠቂዎች በቂ ሕክምና እያገኙ አለመሆኑም በድረገጹ ባወጣው መግለጫ አስታውቋል። በሽታው ከተስፋፋባቸው ሀገራት መካከል 75% ያህሉ የዓለማችን ሀገራት ውስጥ ኢትዮጵያ፣ ቻይና፣ ባንግላዴሽ፣ ናይጄሪያ፣ ህንድና ኢንዶኔዥያ ተጠቃሽ ናቸው። በገበታ ለሀገር ፕሮጀክት የተገነቡ ሎጅና ሪዞርቶች በክልሉ በኩል ስካይላይት ሆቴል እንዲያስተዳድራቸው መደረጉ ደረጃውን የጠበቀ አገልግሎት መስጠት ያስችላል ተባለም። በጠቅላይ ሚኒስትር ዶክተር አብይ አህመድ አሳብ አመንጭነት በገበታ ለሀገር ፕሮጀክት የተገነቡ ሎጅና ሪዞርቶች በክልሎች ተላልፈው በኢትዮጵያ ስካይላይት ስር እንዲተዳደሩ የሚደረግ ስምምነትም ተፈርሟል። ሰገነት ቡዛየው ተጨማሪ አላት። በገበታ ለሀገር ፕሮጀክት የተገነቡት ሎጆችና ሪዞርቶች በክልሉ በኩል የኢትዮጵያ ስካይላይት ሆቴል እንዲያስተዳድራቸው መደረጉ ዓለም አቀፍ ደረጃውን የጠበቀ አገልግሎት ለመስጠትና በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት በገበታ ለሀገር ፕሮጀክት የተገነቡት ሎጆችና ሪዞርቶች ለክልሎች ተላልፈው በኢትዮጵያ ስካይላይት ሆቴል ስር እንዲተዳደሩ የሚያደርግ ስምምነት ተፈርሟል። ስምምነቱን ከፈረሙት መካከል የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ርዕሰ መስተዳደር ኢንጂነር ነጋሽ ዋጌሾ በክልሉ በገበታ ለሀገር ፕሮጀክት አማካኝነት ከፍተኛ ጥራት ያሟሉና የአካባቢውን የመስህብ ገጽታ የቀየሩ አዳዲስ የቱሪስት መዳረሻዎች ግንባታቸውን ተናግረዋል። እነዚህ ፕሮጀክቶች ከመነሻ እስከ መዳረሻ የተሳሰረ የጎብኚዎች የጉዞ መስመርን ያሟሉ፣ አንደኛውን የመስህብ ስፍራ ከሌላኛው የሚያገናኙ ናቸው ብለዋል። የተፈረመው ስምምነትም የቱሪዝም አገልግሎትን በላቀ ሁኔታ ለማሳለጥ በየክልሎች ያሉ አገልግሎት ሰጪዎችን ደረጃቸውን የጠበቀ አገልግሎት ለመስጠት ልምድ እንዲቀስሙ የሚያስችል መሆናቸውን ተናግረዋል። የአማራ ክልል ምክትል ርዕሰ መስተዳደር አብዲ ሁሴን የገበታ ለሀገር ፕሮጀክት በአጭር ጊዜ በጥራት ተገንብተው የተጠናቀቁ መሆናቸውንና ለሌሎች ፕሮጀክቶች ተሞክሮ የሚሆኑ መሆናቸውን ገልጸዋል። ፕሮጀክቶቹ የቱሪዝም ዘርፍን በማነቃቃት የአካባቢውን ገጽታ በማስዋብና የአገልግሎት መልህቅ ማዕከል በመሆን ትልቅ ለውጥ ማምጣታቸውንም ገልጸዋል። ክልሎችም ከዚህ ልምድ በመውሰድ ደረጃቸውን የጠበቁ አዳዲስ የቱሪዝም መዳረሻዎችን ለመገንባት ተምሳሌት የሚሆኑ ናቸው ብለዋል። አገልግሎቶቹን የጀመሩት መዳረሻዎቹ በክልሎች ባለቤትነት የኢትዮ
ኢትዮጵያ ስካይላይት ሆቴል እንዲያስተዳድራቸው መደረጉ ፍትሃዊ ተጠቃሚነትን ለማሳደግና ደረጃውን የጠበቀ አገልግሎትን በክልሎች ለማስፋፋት እድል የሚፈጥር መሆኑንም ጠቅሰዋል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው በበኩላቸው ቱሪዝምና የአየር ትራንስፖርት የተቆራኙ መሆናቸውን ገልጸው አየር መንገዱ ቱሪዝምን በኢትዮጵያ ለማነቃቃት ሲሰራ መቆየቱን ገልጸዋል። የኢትዮጵያ ስካይላይት ሆቴልም ደረጃውን የጠበቀ የመስተንግዶ አገልግሎት ለጎብኚዎች በመስጠት ምቹ የቆይታ ስፍራ ሆኖ እያገለገለ እንደሚገኝ ጠቅሰዋል። ይህንን አገልግሎቱን ወደ ክልሎች ለማስፋፋት ሲሰራ መቆየቱን ገልጸው ስምምነቱ የረጅም ጊዜ የአየር መንገዱ ህልምን ያሳካ ነው ሲሉን ገልጸውታል። ስምምነቱ መልካም እድልን ከሐላፊነት ጋር አስተሳስሮ የሰጠ በመሆኑ ዓለም አቀፍ ደረጃውን የጠበቀ የሆቴል አገልግሎት በመስጠት ጎብኚዎች የቆይታ ጊዜያቸው የተመቸ እንዲሆን እንደሚሰራም አረጋግጠዋል። የቱሪዝም ሚኒስቴር አምባሳደር ናሲሴ ጫሊ በበኩላቸው በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት በገበታ ለሸገርና ገበታ ለሀገር የተለያዩ የቱሪስት መዳረሻዎች መገንባታቸውን ጠቅሷል። በአዲስ እይታ ለውጤት የበቁ አዳዲስ የቱሪዝም መዳረሻዎች ኢኮኖሚውን በማነቃቃት የስራ እድል በመፍጠርና የሆቴልና ቱሪዝም አገልግሎትን የላቀ በማድረግ ተምሳሌታዊ ናቸው ሲሉን ገልጸዋቸዋል። የኢትዮጵያ ስካይላይት ሆቴል የተረከባቸው ፕሮጀክቶችም የአገልግሎቶቹን ጥራትን ለማስጠበቅና በአካባቢው ላሉ አገልግሎት ሰጪዎች ምሳሌ መሆን የሚያስችሉ መሆናቸውን ጠቅሰዋል። ይህም የሀገርን የቱሪዝምና ሆቴል አገልግሎት ጥራት ከፍ ለማድረግና ገጽታ ለመገንባት ትልቅ እድል እንዳለው ነው ሚኒስትሯ የተናገሩት። በፓኪስታን የኢትዮጵያ አምባሳደር ጀማል በከርና የእስላማባድ ፕሬዝዳንት የንግዱ ማህበረሰብ በኢትዮጵያ በሚካሄደው ሁለተኛው የቢዝነስና ንግድ ጉዞ እንዲሳተፉ ጠይቀዋል። የኢትዮጵያ መንግስት በግብርናና አግሮ ፕሮሰሲንግ፣ በማኑፋክቸሪንግ፣ በማዕደን፣ በቱሪዝምና በአይሲቲ ከፍተኛ ማሻሻያዎች መደረጉን ገልጿል። አቤኔዘር ወርቁ ዝርዝር አለው። የኢስላም ባንድ የንግድ ማህበረሰብ በኢትዮጵያ በሚካሄደው የቢዝነስና የንግድ ጉዞ እንዲሳተፍ በፓኪስታን የኢትዮጵያ አምባሳደር ጀማል በከር ጠይቋል። አምባሳደር ጀማል በክር በኢስላም ባንድ የንግድ ዘርፍ ማህበራት ምክር ቤት ከኢትዮ ፓኪስታን የቢዝነስ ፎረም ከፕሬዚዳንት አህሳን ዛፋሪ ባክተዋሪ ጋር በመሆን መርተውታል። በኢስላም ባንድ የሚገኘው የኢትዮጵያ ኤምባሲ አስተባባሪ ወደ ኢትዮጵያ በሚደረገው ሁለተኛው የቢዝነስና የንግድ ልኡካን ቡድን የኢስላም ባንድ ንግድ ማህበረሰብ እንዲሳተፍ ለማድረግ ታስበው በነበረው የቢዝነስ ፎረም ላይ ከበርካታ ዘርፎች የተወጣጡ የንግድ ሰዎች ተገኝተዋል። በመድረኩ ላይም አምባሳደር ጀማል በክር እንዳሉት የኢትዮጵያ መንግስት በአምስት ዋና ዋና ዘርፎች ማለትም በግብርና፣ በአግሮ ፕሮሰሲንግ፣ በማኑፋክቸሪንግ፣ በማዕድን፣ በቱሪዝምና በአይሲቲ ከፍተኛ ማሻሻያዎችን አድርጓል ብለዋል። በፎረሙ ከኢስላም ባንድ የንግድ ማህበረሰብ ጋር መድረኮች ይኖራሉ። የኢንዱስትሪና አይሲቲ ፓርኮች ጉብኝት ይካሄዳል። ከከፍተኛ የስራ ኃላፊዎች ጋር ምክክር ይደረጋል። አዲስ የተገነቡ የቱሪስት መዳረሻዎች መጎብኘትና የተለያዩ መርሃ ግብሮች እንደሚኖሩም አንስተዋል። አምባሳደር ጀማል በክር ለፎረሙ ተሳታፊዎች ስድስተኛው አዲስ ቻምበር ዓለም አቀፍ ማኑፋክቸሪንግና ቴክኖሎጂ ንግድ ትርኢት ከፈረንጆቹ ግንቦት 23 እስከ 27 ቀን 2024 በአዲስ አበባ ኢትዮ ፓኪስታን የቢዝነስ ፎረምን ያካተተ እንደሆነም አንስተዋል። በኢትዮጵያ ሁለተኛው የቢዝነስና ንግድ ልኡካን ቡድን ከመላው አፍሪካና ዓለም አቀፍ የተውጣጡ አምራቾች በተገኙበት በዓለም አቀፍ ማኑፋክቸሪንግ ንግድ ትርኢት ላይ ለመሳተፍ እድል ያገኛሉ ሲሉም አክለዋል። ፕሬዚዳንቱ በበኩላቸው ባለፈው ዓመት በተሳተፉበት ወቅት የኢትዮጵያ ሕዝብና መንግስት እንግዳ ተቀባይነት መመልከታቸውን ገልጸው አክለውም የኢስላም ባንክ ንግድ ማህበረሰብ በዚህ ፎረም ላይ እንዲሳተፍ ጠይቀዋል። ከግንቦት አንድ ጀምሮ ለተከታታይ 5 ቀናት በሚካሄደው ኢትዮጵያ ታምርት ኤግዚቢሽንና ባዛር ከ3 ቢሊዮን ብር በላይ የገበያ ትስስር እንደሚፈጠር የኢንዱስትሪ ሚኒስቴር አስታውቋል። ስማቸው ታፈረ እንደሚከተል ያቀርበዋል። ኢትዮጵያ ታምርት ኤግዚቢሽንና ባዛር ከግንቦት አንድ ጀምሮ ለ5 ተከታታይ ቀናት ይደረጋል። ከግንቦት 1 እስከ ግንቦት 5 ቀን 2016 ዓ.ም ድረስ የሚቆየው ኢትዮጵያ ታምርት ኤግዚቢሽንና ባዛር በሚሊኒየም አዳራሽ ይደረጋል። ኢትዮጵያ ታምርት ኤግዚቢሽንና ባዛር ለማካሄድ ሙሉ በሙሉ ዝግጅት መጠናቀቁም ተገልጿል። የኢንዱስትሪ ሚኒስትር ዴታ ታረቀ ጉሉልታ በሰጡት መግለጫ የቆዳ ውጤቶች፣ የጨርቃጨርቅና አልባሳት፣ የእንጨት፣ የግንባታ፣ የአውቶሞቲቭ ማሽነሪና የኤሌክትሮኒክስና የኤሌክትሪክ ኢንዱስትሪ ላይ የተሰማሩ አምራቾች በመርሃ ግብሩ ላይ ይሳተፋሉ። መርሃ ግብሩ ከ50 ሺህ በላይ ሰዎች እንደሚጎበኙት ይጠበቃል ያሉት ሚኒስትር ዴታው ኤምባሲዎች፣ የውጭ ሀገር ዜጎች፣ የቴክኒክና ሙያ ተማሪዎች፣ የከፍተኛ ትምህርት ተቋማት ተማሪዎች እንደሚጎበኙትም ተናግረዋል። የአምራች ኢንዱስትሪውን ታሪክ የሚቃኙ የፎቶ ኤግዚቢሽን እንደሚቀርብም ጠቁመዋል። 16 ኢንዱስትሪዎች በኤግዚቢሽንና ባዛሩ ላይ እያመረቱ የሚያሳዩበት ሂደት መኖሩን ተናግረዋል። ከዚህ ጎን ለጎን ለ5 ቀናት በፋይናንስ፣ በስትራቴጂና መሰረተ ልማት ጉዳዮች ላይ ውይይት ይካሄዳል ብለዋል።
በሚቀጥሉት ቀናት ከቀላል እስከ ከፍተኛ መጠን ያለው ዝናብ በአብዛኛው ሀገሪቱ አካባቢዎች ይኖራል ተባለ። በመጪውር ለዝናብ መፈጠር አስተዋጽኦ የሚያደርጉ የሜትሮሎጂ ገጽታዎች በአብዛኞቹ የበልግ ዝናብ ተጠቃሚ ሀገሪቱ አካባቢዎች ላይ እንደሚጠናከር የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። ሰገነት ቡዛየው ተጨማሪ አላት። በሚቀጥሉ 30 ቀናት ወቅታዊ ዝናብ ከበልግ አብቃይ ሀገሪቱ ክፍሎች እየቀነሰ ከክረምት ዝናብ ሰጪ የሜትሮሎጂ ክስተቶች መጠናከር ጋር ተያይዞ ወደ ደቡብ ምዕራብና ምዕራብ ሀገሪቱ ክፍሎች ላይ እንደሚስፋፋ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። በመጪውር ለዝናብ መፈጠር አስተዋጽኦ የሚያደርጉ የሜትሮሎጂ ገጽታዎች በአብዛኛዎቹ የበልግ ዝናብ ተጠቃሚ የሀገሪቱ አካባቢዎች ላይ እንደሚጠናከርና ከዚህም ጋር ተያይዞ ከቀደሙት 3 የበልግ ወራት በመጠንም ሆነ በስርጭት የተሻለ ዝናብ በብዙ የሀገሪቱ ቦታዎች ላይ ሊኖር እንደሚችል የትንበያ መረጃዎች ይጠቁማሉ። ከዚህም ጋር ተያይዞ ከቀላል እስከ ከፍተኛ መጠን ያለው ዝናብ በአብዛኛው የሀገሪቱ አካባቢ ላይ እንደሚኖርና በአንዳንድ ስፍራዎችም ላይ ከባድ ዝናብ የሚዘወተርና አልፎ አልፎ በተለያዩ ቦታዎች ላይ ቅጽበታዊ ጎርፍ ሊያስከትል እንደሚችል ከኢንስቲትዩቱ ያገኘነው መረጃ አመልክቷል። በአጠቃላይ በሚቀጥለው ወር በኦሮሚያ ክልል ቄለም ወለጋ፣ ቡርኖ በደሌ፣ ኢሉባቦር፣ ጁማ፣ ሁሉም የሸዋ ዞኖች አርሲና ምዕራብ አርሲ፣ ባሌና ምስራቅ ባሌ፣ ጉጂና ምዕራብ ጉጂ፣ ቦረና ምዕራብና ምስራቅ ሐረርጌ እንዲሁም ሐረሪና ድሬዳዋ፣ አዲስ አበባ፣ በአማራ ክልል ዋግምራ ዞኖች፣ የሰሜንና ደቡብ ወሎ ዞኖች፣ ሰሜንና ሸዋ ኦሮሚያ ልዩ ዞን ዝናብ ይኖራቸዋል። እንዲሁም የአፋር ክልል ዞኖች ከትግራይ ክልል የደቡብ፣ የደቡብ ምስራቅ፣ የምስራቅ ትግራይ ክልል ዞኖች፣ የደቡብ ኢትዮጵያ ክልል ዞኖች፣ የደቡብ ምዕራብ ኢትዮጵያ ክልል ዞኖች፣ የማዕከላዊ ኢትዮጵያ ክልል ዞኖች፣ የሲዳማ ክልል ዞኖች፣ የሶማሌ ክልል ዞኖች ብዙ ቦታዎችን የሚያደርስ የተስፋፋ ዝናብ የሚኖራቸው ሲሆን በአንዳንድ ስፍራዎቻቸው ላይ ከመካከለኛ እስከ ከባድ መጠን ያለው ዝናብ ያገኛሉ። በተለይም በሰሜን ምስራቅ ስምጥ ሸለቆ፣ ምስራቅ፣ ደቡብና ደቡብ ምስራቅ የሀገሪቱ አካባቢዎች ላይ የሚኖር ከባድ መጠን ያለው ዝናብ ቅጽበታዊ ጎርፍ የሚያስከትል አቅም ሊኖረው ስለሚችል ማህበረሰቡና የሚመለከታቸው አካላት አስፈላጊውን ጥንቃቄና እርምጃ መውሰድ ያስፈልጋቸዋል ተብሏል። የተከበራችሁና የተወደዳችሁ የጎህ ቴሌቪዥን ተመልካቾቻችን ለምሽቱ ያዝንላችሁ ዜናዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር እኔ መላኩ ደምሰው አብሬያችሁ ቆየው። ቀሪው የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። ሰናይ ጊዜ።